ሰላም ጤና ይስጥልኝ የፕሮግራማችን ተከታታዮች፣ በየሳምንቱ እሁድ ጠዋት በዋልታ ቴሌቪዥን የሚቀርብላችሁ የአዲስ ዓመት ዝግጅታችን ዛሬም እንደተለመደው አዲስ የምግብ አሰራር እንዲሁም መደበኛ የሆኑ እንግዳችንን ይዤ ቀርቤያለሁ። ይህን ፕሮግራም ለማዘጋጀት የምንገኘው ማዶ ሆቴል ከቦሌ ቴሌ መድኃኒዓለም ፊት ለፊት የሚገኘው ነው። ማዶ ሆቴልን ከልብ እያመሰገን አሁን ወደ ፕሮግራማችን እንገባለን። ዶክተር እንኳን ደህና መጣህ። አመሰግናለሁ እንደገና ስለጋበሽ። እንግዲህ መልካም፣ በየሳምንቱ ውስጥ ተከታታይ እንግዳ ሆነሃል፣ ከልብ አመሰግናለሁ። በተመልካቻችን ስም ውድ የሆነ ጊዜህን የኮንሰልቴሽን ስራ እየሰራህ ነው፣ ከዛ ላይ ነው እያቋረጥክ የመጣሁና በተመልካቻችን ስም ከልብ አመሰግናለሁ። እስኪ የማያውቁ ተመልካቾች ሊኖሩ ይችላሉና ራስህን ነው። ስሜ ዶክተር ዳዊት መንግስቱ ይባላል። የህብረተሰብ ጤና ሳይንስ ባለሙያና የጤና ተመራማሪ ነኝ። ጤና ላይ ያለህን በጣም ልዩ ትኩረት አውቃለሁና ዛሬም ደግሞ አንተም በሙያህ እየሰራኸው ባለው ነገር ላይ የሚያተኩር ነው። በተለይ በአሁኑ ሰዓት ብዙ ሰው ችግር የሆነው ዌይት ሉዝ ላይ የሰውነት ክብደትን ለመቀነስ እና አስተካክሎ መንተን ለማድረግ እንዲሁም ለተለያዩ ተጋላጭ በሽታዎች እንዳይጠቃ ሰው፣ ምክንያቱም ኤክሰስ ሰውነት አለ ማለት የሰውነት ክብደት ከሰውነት ቁመት ጋር ለመመጣጠን ማለት ለተለያዩ ህመሞች ያጋልጣል እና እስኪ ከዚህ ጋር ስላሉ ተያያዥ ችግሮች እያወራል ዛሬ ምግቦች የምንሰራ ይሆናል። እንግዲህ ለተመልካቻችን የምንሰራውን ነገር ግንዛቤ ለመስጠት ያክል እዚህ ጋር የተፈጨ ነጭ ሽንኩርት ከዝንጅብል ጋር የሆነ ፍሬሽ ነው፣ ምንም እንትን የለውም። ታያለህ፣ በጣም ሰነፈት ቆንጆ ሽታ ያለው። እዚህ ጋር ትንሽ እንደመቀቀል የሆነ ወይንም እንግዲህ በዚህ በከሊነሪ ቋንቋ ብላንች የተደረገ ይባላል፣ ዝም ብሎ ገንፈል ብሎ የወጣ ብሮኮሊ ያለን እዚህ ጋር በደንብ የተቀቀለ ስኳር ድንች አለን። ስኳር ድንች እናንተ በጣም ወዳጅ ናቸው አውቃለሁ። በጣም በጣም ከፍተኛ የሆነ ኒትሪሽን ያለው ነው፣ ለጤና ጠቃሚ የሆነ ቆይተን እያወራንበት እንቆያለን። እዚህ ጋር ፍሬሽ የሆነ እንትን አለኝ፣ የጦሴ ወይም በእንግሊዝኛ ኦሪጋኖ የምንለው። እዚህ ጋር ነጭ ቁንዶ በርበሬ ወይንም ዋይት ብላክ ፔፐር የምንለው ነው። እዚህ ጋር ትንሽ ጨው አለ። እዚህ ጋር ማር አለ። እዚህ ጋር የተቀቀለ ፈሶሊያ፣ ይሄንም ለሰላጣ የምንጠቀምበት ነው። አሁን ወቅቱ የማንጎ አይደለም፣ ገና ማንጎ እየጀመረበት ያለው ሰዓት ነው። ግን የምንፈልገው አጋጣሚ ሆኖ ለዚህ ሰላጣ ጥሬ ማንጎ ነው። አብሮ አትክልትና ፍሩት ቬጅተብል የምንላቸው አንድ ላይ ከዚህ ከድንቹም ጋር ሆኖ ሰላጣ እንዴት መሆን ይችላል የሚለውን ነገር ነው ዛሬ የምናሳየው። እዚህ ጋር ደግሞ ኪያር አለን፣ ወይም እንግሊዝኛው ኩከምበር የሚባለው ከፍተኛ የሆነ የዌይት ሉዝ ላይ የሚያገለግለን ኒትሪሽናል ቫሊዩም ከፍተኛ ነው፣ የፋይበር ኮንቴንትም ከፍተኛ ነው። ሌላው ለድሬስ የምንጠቀምባቸው እዚህ ጋር ኦሬንጅ አለን፣ ብርቱካን፣ ትንሽ ብርቱካኖች ናቸው። እዚህ ጋር የፈረንጅ ቃሪያ እንዲሁም ጥሬ ካሮት አለኝ። እዚህ ውሃ ውስጥ የተነከረ ነገር አለ፣ አፕልና ስትሮበሪ። አፕልና ስትሮበሪ ለምንድነው ውሃ ውስጥ ነክሬ የቆየው? ጥሬውን የምንበላው ይሄ ነገር ተዘብስፎ መቆየት አለባቸው፣ በአቸቶ ወይም በሎሚ። እዚህ ላይ አሁን ሎሚ የተጠቀምኩት ፍሬሽ ሎሚ ጨምቄ ለግማሽ ሰዓት አካባቢ ዘብስፌ ያስቆይቸዋለሁ። ምክንያቱም በላዩ ላይ የሚኖሩ ማናቸውንም ተዋሳያን ሰውነታቸው ውስጥ ገብተው ሊጎዱን የሚችሉት ተባዮች ወይም ተዋሳያን የምንላቸው ነገሮች ያደክማቸዋል ወይንም ይገላቸዋል። እንግዲህ ዋና ፕሮፖዝ እና አላማው እዚህ ላይ ተነክሮ መቆየት እሱ ነው። እንግዲህ እነዚህን ነገሮች በመቀላቀል ነው። እዚህ ጋር ፈሳሽ ዘይት አለ። ማንኛውም ፈሳሽ ዘይት መጠቀም ይቻላል። ቢቻል እና ካለ ደግሞ የኦሊቭ ኦይል የምንለው እሱን መጠቀም እንችላለን። አሁን እንግዲህ እዚህ ላይ እነዚህ የተናገርኳቸው ነገሮች ነው ያሉት። ድሬሲንጉን በመስራት እንጀምራለን ማለት ነው። ከድሬሲንጉ የምንጀምርበት ምክንያት ምንድን ነው? ማሪኔቱ ነው፣ በደንብ ተብላልቶ መዓዛውን ይዞ እንዲቆይ እንዲያግዘው ማለት ነው። ከእሱን ጀምርና ከዛ ወደ አትክልቶቹ ነው የምንገባው ማለት ነው። እንግዲህ ዛሬ ዋና አርዕስታችን የአካል ክብደት ከመደበኛው ሲጨምር ነው። ይሄኛው እንግዲህ በአሁኑ ጊዜ ግሎቤሲቲ ይባላል። ምክንያቱም የአንድ ሀገር ችግር ሳይሆን ወይም የአንድ ኮንቲነንት ሳይሆን ዓለም አቀፍ ችግር ነው። ስለዚህ ግሎቤሲቲ ተብሏል። የሚገርመው ነገር በአሁኑ ጊዜ በኢንዱስትሪ ያደጉ ሀገሮች ብቻ ሳይሆን እንደ ኢትዮጵያ ባሉ ታዳጊ ሀገሮችም ይህ የአካል ክብደት መጨመር ትልቅ ችግር እየሆነ መጥቷል። ከዚህም ጋር ደግሞ የተያያዙ ብዙ በሽታዎች አሉ። በተለይ ደግሞ ተላላፊ ያልሆኑ በሽታዎች የምንላቸው እንደ ልብ፣ ካንሰር፣ ስኳር፣ ደም ግፊት የመሳሰሉት በሙሉ በቀጥታ ዝምድና አላቸው። ስለዚህ ትልቅ ጥንቃቄ ማድረግ
ያስፈልጋል። ስለዚህም ደግሞ ግንዛቤ ማስጨበጥ በጣም ወሳኝ ነገር ነው። በተለይ ደግሞ ምንን ከምን ጋር ይለብላው ሚለው አሁን የብዙ ሰው ችግር እኔም ራሴ እንደ ሸፍነቴ አንዳንዴ ምን ልስራ ብዬ ግራ መጋባው ነገር አለና አይ ካን ኢማጂን ሌላ ሰው ደግሞ በቤት ውስጥ ቁጭ ብሎ ምንን ከምን አድርጎ መብላት ይችላልው? ምክንያቱም ብዙ አትክልቶች ብሉ እንላለን ግን አማራጭ ያበላል አማራጭ እንዴት ነው? አሁን እሱን አይነት ነገር ነው ማሳየት የፈለኩት። እስኪ ከድሬሲንግ አሰራሩን ጀምርና እዚህ ጋር ነጭ ሽንኩርትና ዝንጅብል የተፈጨ ኖርማል ሆኖ ጨው የለው ያው ምንም አይነት ጨው አልተጨመረበትም። እሱን እንተናረጋለን። ከዛ ምንድነው የማረጋው? ትንሽ ኦሪጋኖ ወይንም የጦስኝ ያው እንተናረግበታለን። እሱን ጨምራለሁ። ከዛ ሌላ ምንድነው የማረጋው? ኦይል ፈሳሽ ዘይት ጨምራለሁ። እንግዲህ ስለ ዘይት ካወራን ደግሞ ዘይትም ልክ እንደ እንስሳት ተዋጽኦ የምግብ አይነቶች የካሎሪ ዴንሲቲው በጣም ኃይለኛ ስለሆነ ስንጠቀም ያው በመጠኑ ነው የምናደርገው። የፈሳሽና የኦሊቭ ኦይል ነው አጋጣሚ ሆኖ የተጠቀምኩት። እሱ ደግሞ ለጤና ካለው ጥቅም አኳያ ሌላው ንጹህ ማር ነው የምንጨምርበት እዚህ ላይ። አሁን እንግዲህ የአሲድ እንትኑን ባላንስ ለማድረግ ነው የዝንጅብሉን የነጭ ሽንኩርቱን እንዲሁም የምንጨምረውን የብርቱካን የአሲድ እንትናቸው የአፍ ላይ የማቃጠል ባህሪ የሚያመጣው አለ አይደለ? እሱን ባላንስ ለማድረግ ነው። እዚህ ጋር ሁለት የሻይ ማንኪያ ማር አረግበታለሁ። አሁን እንደዚህ ልክ በዚህ አይነት መልኩ ቀላቅለዋለሁ። አክቹዋሊ ውስከር ይዤ ነበር እዚህ ጋር ለመቀላቀያ የሚያገለግለኝ ግን በሾርባ መጠኑ ብዙ ስላልሆነ ይቻላል። ከዛ እዚህ ላይ ምንድነው የምጨምርበት? እዚህ ጋር ፍሬሽ የሆነ ኦሬንጅ አለኝ፣ የብርቱካን ማለት ነው። የብርቱካን ውሃውን ጨምረዋለሁ እዚህ ላይ። እነዚህ አይነት አመጋገቦች እንግዲህ ወደ ታይላንድ ወደ ኤዥያን አካባቢ የተለመዱ ናቸው በጣም እነዚህ ድሬሲንጎች አሰራር። ወደ ጃፓኒስ ላይ በምንሄድበት ጊዜ እንደዚህ አይነት እንትኖች አሏቸው፣ እንደዚህ አይነት አመጋገቦች አሏቸው። ሽታው እንዴት ነው? እየነገረ መጥቷል አይደል? አረ ያ የሎሚ የብርቱካኑን ፍሬ ምናልባት እንዳይገባ እንደዚህ አይነት እንትን አድርጌ እዚህ ላይ። እዚህ ላይ ተመልካቾቻችን በደንብ አተኩሮ ሊሰጡት የሚገባው ነገር ምግብ ስንል በጠቅላላ መድኃኒት ነው፣ እንደ መድኃኒት ነው ማየት ያለብን። በሽታን ለመከላከልም የተከሰተ የጤና ችግርም ለማስተካከል ምግብ ወሳኝ ነገር ነው። በተለይ ይሄ አሁን የምንሰራው አይነት ሰላጣ ዳይቤቲክስ የሆኑ ሰዎች ታይፕ 2 ላይም ታይፕ 1 ላይም ያሉ የዳይቤቲክስ ሰዎች ሊጠቀሙት የሚችሉት ነው። ምክንያቱም በጣም ቀላል አሰራር ነው። እዚህ ጋር ትንሽ ደግሞ ማቃጠልም አይነት ጣዕም እንዲኖረው ትንሽ ነጭ ቁንዶ በርበሬ። ነጭ ቁንዶ በርበሬ የምንጠቀምበት ምክንያት ምንድነው? በከለር ነው እንትኖችን ቅመሞችን የምንጠቀመው። ቀይ ነገር በምንሰራበት ወይንም እነዚህ የወጥ አይነት ከለሮች በሚሆንበት ጊዜ ጥቁሩ እንጠቀማለን። ጣዕም ላይም ለውጥ ያመጣል። አሁንም ትንሽ ከዚህ ከጦስኙ ጨምርበታለሁ። ከዛ ምንድነው የማደርገው? አንድ ላይ እነዚህን አቀላቅዬ አስቀምጣቸዋለሁ ለትንሽ ደቂቃ። አሁን ሌሎቹን ነገሮች አስተካክዬ እስከምጨርስ ይሄ ነገር በደንብ ማሪኔት እያደረገ ይቆይኛል ማለት ነው። ከዛ እነዛን ነገሮች ከታትፈን ወደ ሳህን ላይ የምንጨማምረው ይሆናል ማለት ነው። ጦስኝ ደግሞ በበርካታ ጥናቶች የምናውቀው ባክቴሪያ፣ ቫይረስ የምንላቸውን ለመዋጋት እና የአካልን በሽታ የመከላከል ኃይል ለማጠንከር በመጠኑ ከተጠቀም በጣም ጥሩ ነገር ነው። ኦኬ፣ ከዛ ምንድን ነው የምናደርገው? ስለ ስኳር ድንቻችን ጋር እንመጣለን። ስኳር ድንች ከነ ልጣጩ ነው የምንጠቀመው። ፈገግ አልኩኝ አይደል? ስኳር ድንች ላይ ስኳር ድንች እውነቱ ለመናገር ሱፐር ፉድ ከምንላቸው የምግብ አይነቶች ውስጥ አንዱ ነው። ልጣጩ ላይ 10 እጅ የበለጠ ንጥረ ነገሮች ያለው ልጣጩ ላይ ነው። ስለዚህ በተቻለ መጠን ቆዳው ላይ በተቻለ መጠን አብረን እንድንበላ ነው የሚመከረው። ስለዚህ ያንተ ሀሳቢ በማድረግ እኔ ከነ ስኪኑ ልጣጩ ስኪኑ የምንለው አብሮ በመጨመር አዘጋጀዋለሁ ማለት ነው። ከዛ ይሄንን ምንድን ነው የማደርገው? እዚህ ጋር ያለኝን ነገር ዶክተር እያገዝከኝ እሺቸዋለሁ። እዚህ ጋር ያስቀመጥኩት ቃል
ይሄንን አንድ ሆል አስተጋሽቻለሁ። እንግዲህ እነዚህ የከታተፍናቸውን በሙሉ እዛ ላይ አንድ ላይ እንጨማምርና ከዛ በኋላ ነው ድሬሲንጋችን ጨምረን እናወጣው ማለት ነው። እጁን ይቆርጣል ብለሽ ነው አይደለም እንዳልከትፍ ያረክሽኝ? እጁን ትቆርጣለህ አይደለም? እንደምፈልገው አይነት አቆራረጥ ላትቆርጥ ትችላለህ ብዬ ነው። ምክንያቱም ገና የእንትን ሙያው አልያዝክም። በነገራችን ላይ ስኳር ድንችን በሚመለከት የአሜሪካን የናሳ የአስትሮናውት ፕሮግራም ላይ ወደፊት አስትሮናውቶቹ የሚመገቡት አንድ ምግብ ስኳር ድንች ይሆናል ተብሎ ነው የሚጠበቀው። ከጥቅሙ አንጻር ግን በጣም የሚገርምህ ነገር ብዙ ሰው እኔ አይመስለኝም ነበር፣ ጣፋጭ ስለሆነ ሁሉም ሰው የሚወደውና የሚበላው ነበር የሚመስለኝ፣ ግን ብዙ ሰው አይበላው እና እሱን ነገር ተገንዝቤያለሁ። እዚህ ጋር ደግሞ በጣም ቆንጆ ሆኖ የተቀቀለ እንትን አለ፣ የብሮኮሊ ብሮኮሊውንም ትንሽ ሳይዙን እንትን እናድርገው ብዬ ነው፣ ለሳንሰው ብዬ ነው። እንግዲህ ስለ ብሮኮሊ ደግሞ እንዲሁ አብሬ በርካታ ጥናቶች አሉን፣ ታውቂያለሽ አይደል? ስለ ብሮኮሊ በተለይ ደግሞ ካንሰርን ለመከላከልና ለመዋጋት ሰልፎርፌን የሚባል ዋና ንጥረ ነገር አለው። እንግዲህ አሁን እነዚህ ምግቦች በሙሉ ለጤና ከፍተኛ የሆነ ጥቅም አላቸው። እንግዲህ ታሞ ከመማቀቅ የሚባል አባባል ሰምተሻል? እውነት ነው። አስቀድሞ መጠንቀቅ። እኛ ሀገር ግን ብዙ ሰዎች ይህን በቲዮሪ ነው የሚያውቁት፣ በተግባር እስካሁን ማዋል አልጀመርንም። ግን ያ እንግዲህ አንዳንዴ ደግሞ ችግር ይሆንና የሚያስተምርህ ችግሩ ከተከሰተም በኋላ የሚሆንና ሰው ወደዛ አይነት ነገር ውስጥ የሚገባው ከዛ በኋላ መመለስ ትንሽ ከባድ ነው የሚሆነው። ከዛ ምንድን ነው የምጨምርበት? ሌላው ካሮት አለ፣ ጥሬ ካሮት ነው። የተቀቀለ ፈሶሊ አለ። አንደኛ የተለያየ ከለር እናገኛለን፣ ሬንቦ የሚለውን እንትን እናገኛለን። የተለያየ ከለር ደግሞ በበላን ቁጥር ያው ሰውነታችን የተለያየ የጤና ጥቅም ያገኛል ማለት ነው። ልብ ሊሉት የሚገባው ነገር ተቀቅሎ ውሃ መደፋት የለበት፣ ምክንያቱም እዛ ላይ ነው አጥቅሞ ያለው። ከዛ ሌላው ማንጎ ነው። በዚህ አይነት እንትን ያለ ነው። ስኪኑን እናነሳዋለን። የማንጎን ቆዳ እንደነው ማለት እስካሁን የተጠና የተገኘ ነገር የለም። በማንጎ ላይ የምታውቀው ነገር አለ? በእርግጥ ቆዳው ቢበላም ጎጂ ነው ማለት አይደለም። ነገር ግን ያው ተለመደ የውስጡን ስለምንበላ አይደለም። በዚህ አይነት መልኩ ቆዳውን ሊጠን እናነሳዋለን። ማንጎ ውስጥ እንግዲህ እነዚህ ዳይጀስቲቭ ኤንዛይምስ የምንላቸው ለሆድ ዕቃ ስራ ወሳኝ የሆኑ ኤንዛይሞች አሉ። ኤንዛይሞች ደግሞ የአካልን የተለያየ የስራ እንትን ይቆጣጠራሉ። ስለዚህ በጣም ጠቃሚ ነገር ነው እሱ። ከዛ ሌላ የምጨምርበት ምንድን ነው? ኩከምበር ወይም በአማርኛ ኪያ። ኪያ ለወይት ሉስ በጣም ከፍተኛ አስተዋጽኦ አለው። ምንድነው የምናደርገው? እንደዚህ እንሰነጥቅና ውስጡ ያለውን ፍሬ እናወጣዋለን። በጣም ቀላሉ መንገድ ምንድን ነው? በስኳር ማንኪያ ወደ ውስጥ ያም ሌላ ተመራጭ የሆነ አወጣት ዘዴ ነው። የኪያር ሌላ ጥቅሙ በአካላችሁ ውስጥ የሚፈጠረው የአሲድ መጠን እንዳይበዛ ይረዳናል ማለት ነው። እሱ ደግሞ ለጤና ወሳኝ ነገር ነው። ፋይበሩም ከፍተኛ ነው። ፋይበሩም ማለት ነው አሰር ምንለው። ካሎሪም ዝቅተኛ ነው። ዜሮ ካሎሪ ከሚባሉት እንትን ላይ ነው የሚመደበው። ውጭስ በጣም የምንፈልገው ነገር ምንም አይነት ካሎሪ የሰውነታችን ካሎሪ ለማቃጠል ምንም አይነት ካሎሪ አንፈልግም። እና እነዛን አይነት ካሎሪ ሌስ የሆኑ ምግቦችን ስናበዛ ሰውነታችን በቶሎ መቀነስ ይረዳዋል ማለት ነው። ንጹህ የሆነ ኦርጋኒክ ውሃም አለው። እሱ ደግሞ አካላችንን ለማጽዳትም ትልቅ ሚና ይጫወታል። የውሃ ኮንቴንቱ በጣም ከፍተኛ ነው። ሌላው የምጨምርበት ምንድን ነው?
የፈረንጅ ቃሪያ ሁሌ ሲዱን እናወጣዋለን ውስጡ ያለውን ፍሬውን ማለት ነው። ከዛ እሱንም በዛው አይነት የፈረንጅ ቃሪያ ደግሞ ቫይታሚን ሲ መጠኑ በጣም ከፍተኛ ነው። ስለዚህ የአካል በሽታ የመከላከል ኃይል ይጠነክራል ማለት ነው። ከሱ አንፃር አፕል እና ስትሮበሪ አለኝ። እነሱንም እንደዛው እናረጋለሁ። አፕሉንም ከነቆዳው ነው የምንጠቀመው። ቆዳውን አናወጣው፣ የውስጥ ነው ብቻ ቀስ አድርገን እናወጣዋለን። አፕሉንም በዛ አይነት መልኩ እናወጣዋለን። ፈረንጆቹ እንትን ይላሉ አይደል? አን አፕል ዴይ ኪፕስ ዘ ዶክተር አዌይ። በቀን አንድ አፕል ፖም መብላት ከበላ ሐኪም አያስፈልግም ይባላል። እግብ ብዙ ብዙ እውነት አለው እዛ ውስጥም ከጤና አንፃር ኮሌስትሮል ሪዲዩስ ያደርጋል። ለልብ ህመም የመጋለጥ እድልን ይቀንሳል። ዋናው ከክብደት አንፃር ካየነው ፔክቲን የሚባል ነገር አለው። ያ ፔክቲን ክብደታችንን ለመቆጣጠር ይረዳናል። ክብደት መቆጣጠር ስንል ደግሞ በአንደኛ ደረጃ አካሉ ስላለ ትርፍ ፋት ስብ ነው የምናወራው። አንድ ሰው ክብደቱ ቀነሰ የምንለው ማነው? ክብደቱ ጨመረ የምንለው ምን ስለሆነ ነው? እንግዲህ ስለ ክብደት ካወራን መደበኛ የሆነ አካል ውስጥ ያለ የስብ መጠን አለ። ስለዚህ ከዛ መደበኛው ከሆነ ያው ለሴትና ለወንድ የተለያየ ነው፣ እድሜም ይወስነዋል። ስለዚህ በዛ እድሜ ክልል ውስጥ ያሉ ሰዎች ሊኖራቸው የሚገባ የአካል ስብ መጠን አለ። ከዛ ካለፈ ጨምሯል እንላለን። ሌላው ደግሞ በሆድ ውስጥ ያለውን ፋት ማየት አለብና የቪትሰራል ፋት ምንለው እኛ ጋር ቦርጭ የምንለው እሱ ደግሞ ለጤና በጣም ጎጂ ከሆኑት ነገሮች አንዱ ነው። ስለዚህ እሱን የምንመለከትበት ማሽን አለን፣ በእሱ እናያለን እና እየተከታተል ነገር ውስጥ እንዲስተካከል ማድረግ እንችላለን። እስኪ ትንሽ ግልጽ ለማድረግ ብዙ ጊዜ ሰው የቦርጭን ችግር በትክክል የገባው አይመስለኝም። እስ ላይ ትንሽ እስኪ እንግዲህ ስለ ቦርጭ ካወራን በሆድ እቃችን ዙሪያ ስለ ሁለት የስብ አይነት ነው የምናወራው። አንደኛው በሆድ እቃ ውስጥ ያለው የውስጥ ኦርጋኖቹን ለምሳሌ ጉበት፣ ኩላሊት፣ ቆሽት የምንላቸውን የውስጥ ኦርጋኖችን የሚሸፍነው ፋት ነው። ይሄኛው ቪትሰራል ፋት ይባላል፣ አብዶሚናል ወይም ሴንትራል ፋት። ሌላው ደግሞ እንደዚሁ ቆመን ለምሳሌ እንደዚህ የምንይዘው የከሆድ ቆዳ ስር ያለ ስብ ነው። ይሄኛው ሰብኮታኒየስ ፋት ይባላል። ይህ ሰብኮታኒየስ ፋት ለጤና ብዙ እንትን ጉዳት የለውም፣ የኮስሜቲክ ነገር ነው። ሰው እሱን ነገር ማወቅ የሚችለው ምን አይነት ፋት እንዳለው ሰውነቱ ላይ በምን ማወቅ ይችላል? ያው በአሁኑ ጊዜ የተለያዩ ማሽኖች አሉ። እኔም ጋር ከሆድ ቆዳ ስር ያለውን ሰብኮታይነስ ፋት ለማየት ዝም ብለን በቀላሉ እንደዚህ ሜዥር ማድረግ እንችላል። የሆነ መሳሪያ አለን፣ ሜዥር እናደርጋለን። ነገር ግን ወሳኙ ሆድ እቃ ውስጥ ያለው ነው። ስለዚህ ሰዎች የሚቆሙበት ማሽን አለ እና እሱ ሁሉን ነገር በዝርዝር ያሳየናል ማለት ነው። ስለዚህ በቀላሉ በትንሽ ደቂቃ ውስጥ በሆነ ጊዜ ውስጥ ሰዎች መጥተው ራሳቸውን በምን አይነት ሁኔታ ላይ እንዳሉ ማወቅ ይችላሉ። እንግዲህ ዶክተር ድሬሲንጋችን ቆንጆ ሆኖ ማሪኔት ሆኖ ተቀላቅሏል። እዚህ ጋር ሰላጣችንም እንደዛ በጣም የሚያምር ከለርፉል የሆነ ሆኖ ተቀምጧል። ከዚህ በኋላ ምንድን ነው የምናደርገው? እዚህ ጋር እዚሁ በማዶ ሆቴል እየተጋገረ ቆንጆ የጤፍ እና የገብስ የሆነ ዳቦ አለን። እሱን አብረን በሳይድ የምናቀርበው ይሆናል ማለት ነው። ምክንያቱም ሁልጊዜ ፕሌታችን ግማሽ ቬጅተብል ሆኖ ሌላው ፕሮቲን እና ካርቦሃይድሬት የምንላቸውን ነገር እጅ መያዝ አለበት። ቅባት ቅባቱን እዚህ ጋር አለ፣ ካርቦሃይድሬት እዚህ ጋር አለ። ራሱ አትክልቱን በራሱ ካርቦሃይድሬት አለው፣ ግን ሞር ቬጅተብል ያለው እንግዲህ እሱን ባላንስ ለማድረግ እንችላለን ማለት ነው። አይ በጣም ያምራል። በጣም እንግዲህ ስንበላው ደግሞ ኮምቢኔሽን ከለሩ ራሱ ራይንቦ ከለር የምንለው ነው እና በጣም ቆንጆ ዳቦ ነው እዚህ ቤት የሚጋግሩት። አውትሳይድም መሸጥ እየጀመሩ ነው እዚህ በማለ ሆቴል ላይ የነሱን ዳቦ ነው። እንግዲህ አንድ ቀን ደግሞ የዚህን ዳቦ ረሲፒ ሴክሬት እናወጣዋለን። ፕሮግራማን ዳቦ እንጠቀማለን። አሁን ምንድን የማደርገው እዚህ ጋር እነዚህን አትክልቶች በሙሉ አውጥቼ ቤት ላይ አስቀምጣቸዋለሁ።
ሁሉንም ያዘ ነው ማለት ከድንቹም አለው ከፍሩትም አለው ከቬጅተብሉም አለው አንድ ላይ ሆኖ ቆንጆ እንትን ይሰጣል ማለት ነው። እናረጋለን ከዛ እዚህ ላይ ምንድነው የምንጨምርበት ድሬሲንግ ላይ ላይ እናፈሰ ይሆናል ማለት ነው። እንግዲህ በሹካ ነው የሚበላው በዚህ አይነት መልኩ ተጠናቋል። እሺ የተባረከው በስኳር ድንች ነው የምጀምረው። የኦሬንጁ የሁሉም እዚህ የኮምቢኔሽኑ ጣዕም ነው የማገኘው። ብሪሊየንት በትክክል ይሄ ብለህ የምትናገረው ጣዕም አይደለም። ሶ ከንትን ተደበላልቋላ። ስለዚህ ግን የሁሉም ድብልቅ እንደሆነ ይክንት እስተር ውስጥህ ላይ ግን መናገር የምትችለው እንትን አይደለም። ዶክተር ስለው ነገር አለ ተጨማሪ? አዎ ማለት በእንደዚህ አይነት ያሰራር ዘይቤ አሁን በቀረበው አይነት ሱለመና አስፈላጊ የሆኑትን አንታይኦክሲደንትስ ፋይቶኬሚካልስ ምንላቸውን ንጥረ ነገሮች በሙሉ ያገኘን ነው። ስለዚህ ሰስ ጣም ጣም ጥሩ እንግዲህ ጤነኛ ሆኖ ለመኖር ይሄ ነው እንግዲህ የሚመከረው። ምግብ መድኃኒታችሁን ይባላል። ምግብን መድኃኒት አድርገው የማይበሉ ከሆነ መድኃኒትን ምግብ አድርገው ይጀምራሉ እና ምግባችሁን ጤነኛ በማድረግ ጤነኛ የሆነ የህይወት ዘመን እናሳልፉላለሁ። እንግዲህ ሳምንት ደግሞ ሌላ ፕሮግራም፣ ሌላ እንግዳ ይዤ እስከምንገናኝ ድረስ መልካም ሳምንት እላለሁ። የማዶ ሆቴልን የተለመደ ትብብራቸውን ከልብ እናመሰግናለን። መልካም ሳምንት ይበላል።